እሺ እሺ አቶ ክንፈ ምን ነበር የነበረው ሁኔታ ምን ተሰማው የነበረው ሁኔታ በትክክል ድራማ እየሰሩ በቃና እኔ አንድ አፍታ በቅርቡ ሚስት አግብቼ ነበርና እንደዚህ አይነት ነገር ቢፈጠር ምን ይፈጠርብናል ብዬ በማሰብ የነሱን ክርክር ግምት ውስጥ ከተቼ በጣም ድራማ ውስጥ ገብቼ ነበር ግን ድራማ መሆኑን አውቀዋል ግን አንዴ በፍጹም አላወቅኩም ይሄ በኋላ ነው ደስ ያለኝ በቃ ይሄ እንትኑን ደሞ በኋላ ደሞ አይው ስለነበረ እና እንደዚህ ቅን አድራጊዎችን እኔ ራሴ በጣም አደንቃቸው ስለነበረ እኔ አንዱ በመሆኔ ደግሞ ደስ ብሎኛል ሂሳብ እኔ ከፍላለሁ ይያሉ ነበር ከመጀመሪያው ጀምሮ ከዛ በኋላ ደሞ ጭራሽ ሂሳብ ከፍለ ያው ረዳታችንም እጅግ በጣም ሲጨቃጨቅ ነበር ሂሳብ ከከፈልክ በኋላ ድጋሜ የት ነው የምትሄዱት ብለ ጠይቀ ተጨንቀ ሌላ ብርም ጨመረህላት ነበር ይሄንን ለማድረግ ምንድነው ያስገደደ በመጀመሪያ ደረጃ ምንድነው እኔ ያሰብኩት እሱ ክፈይ ብሎ ሲላት እሷ ትይዛለች ብሎ ያሰበ ነው መሰለኝ እሷም ደግሞ እሱ ይይዛል ብላ አስባ ሁለቱም ባዷቸውን እንደወጡና ከዛ በኋላ ደግሞ ኔክስት ወደም ሄዱበት ደግሞ ሩቅ መንገድ ስለሆነ ከእንትን ሰሚ ማዘጋጃ ነበር ያለችኝ በግር አይከደም ስለዚህ የግድ ያስፈልጋቸዋልና በዛ አይነት መልኩ ነው እንደዚህ አይነት ነገር ሲከሰት ምን መደረግ አለበት ከህብረተሰቡ ምን ይተበቃል ይላሉ እንደዚህ አይነት ነገር ሲታሰብ በመጀመሪያ ደረጃ ከቤት ቅን ሆኖ መውጣት መቻል አለባቸው ቅን ሆኖ ካልወጡ ምን ጊዜም ጭቅጭቅና ይሄ የኡነት ቢሆን ኖሮ እጅግ በጣም ትልቅ አስተማሪ ነው በኡነት ነው እኔ ቤቴ ውስጥ ይፈጠራል ብዬ አሰብኩት አንድ አፍታ ቢፈጠር ኖሮስ ብዬ ሳስበው እጅግ በጣም ዘግናኝ ነገር ነው ያልሳቀ ተሳፋሪ አልነበረም በወቅቱ እና ከቤት ሲወጣ ጥሩ ሆኖ መውጣት ቅን ሆኖ መውጣት አንዳንድ የተረሳን ነገር አንዱ ቢረሳ አንዱ ማስተዋወስ ለማስተዋወስ መሞከር መቻል ባልና ሚስቶች መፈቃቀር በቃ እንደዛ ነው ማሰብ እጅግ በጣም እናመሰግናለን ተመልካቾቻችን ያያችሁት ነገር አስተማሪና አዝናኝ እንደነበረ እናምናለን የዘወትር አጋራችን ሀበሻ ቢራ ለእንደዚህ አይነት ቅን እጅግ በጣም ቅን ለሆኑ ሰዎች ስጡልኝ ማስተዋወሻቸው መገለጫቸው መለያቸው ይሁን ብሎ የሰጠንን ሽልማት እንሸልማቸዋለን ማለት ነው ወርቃማ ሰዓት ነው ኢትዮጵያዊ ቁጥሮች ያሉበት የሀበሻ ሰዓት ቅንነቱን ምክንያት በማድረግ ይሄንን ሰዓት እናበረክትልዎታል እጅግ በጣም እናመሰግናለን ታንክዩ በጣም ነው አመሰግናችሁ እሺ መልካም ቀን ኦኬ ለሁላችንም የመጀመሪያው ታሪክ እንደ ተመለከታችሁት ነው እንግዲህ ወንዱ በሴቷ ላይ ተጽኖ ሲያደርግ አይተናል አሁን ገልብጠን ልንሰራው ነው ስለዚህ ናቲ መዘጋጀታቸውን አይተን ደግሞ ወደ ሁለተኛው ትዕይንት እንሻገራለን ማለት ነው አብራችሁን ዝለቁ ተመልካቾቻችን ሄሎ ፍጥጭ ናቲ እንዴት ነው አለን ፍጥጭ አሪፍ ነበር የሰራችሁት እንግዲህ ወንዱ ሴቷ ላይ ተጽኖ ሲያደርግ አሪፍ ነው ቆንጆ ነገር አግኝተናል አዎ እንግዲህ ጥሩ ነው የነበረው ምላሽ ዝበጣም ያስፈስ ነበር አሁን ደግሞ እንግዲህ ቶታል ይቀየራል አዎ እስቲ ደግሞ አሁን ተቀይሮ ሴቷ ደግሞ ወንዱን አንተ ከፈል ሁልጊዜ ስራ የለ ወይ ሰርተ ገንዘብ አታመጣ ብላ ስትጨቀጨቀው ደሞ ለማየት ነው አይደል ምን ፈልገው አሁን አዎ ስለዚህ ዝግጁ ናችሁ አሁን ሁሉ ነገር ተዘጋጅቷል እንግዲህ ወንድም እየተሽኮረ ማመለስ ሰው ቆጣ ይያለች ሁሉ ነገር እና ያለ ወንድም እየተሽኮረ ማመነው ደስ ይላል ምስኪን ሊሆን ነው ያሰበው እስኪ ነው ረላተ ሞባይል ላይ ሊል አግሪ ቀደም ሲል እዚ ስንሰራው እዚም እየተሽኮረ መመ ስቱዲዮ ውስጥ እየሳቀ ነበር እዛ ቦታ ላይ ደግሞ እየሳቀ እንዳያበላሽባችሁ አይ እንግዲ ተስፋ እናረጋለን የመጀመሪያውን ስለ እንደታሽው ጥሩ ነበር ይሰራ አይ የመጀመሪያውን ቆንጆ አርጎ ነው የሰራ ቆንጆ አርጎ ነው የሰራ ስለዚህ እንግባኛም እናንተ መልካም ሰራ መልካም ስራ ጥሩ መልካም ቆይታ ይሁንላችሁ እንግዲህ ተዘጋጅተናል ብለዋል በቀጥታ ወደ እነሱ ነው የምንሻገረው ተመልካቾቻችን አሪፍ ጊዜ እንዲኖራችሁ እንመኛለን መልካም ቆይታ እኔ ከፕላላ ለኔ እኔ
የሰው ታክሲ በነጻ አትሄድም። አትሄድም ከፍላለሁ። አዎ። ስራ ምንድን ነው? ስራ ለስትሮ። እንዲሁ ዝም ብዬ ሳስበው ባልና ሚስት መሆናቸውም ላላውቅ ይችል እንዲሁ ሊሆን ስለሚችል ያው ያለኛው ማላጭ እሷን ይሳብል ከፍል ይችላልው ብዬ አስባለሁ። ተከፍልላ የእሷን ነው ልከፍል የምችለው። እሱን አልከፍልም። እሱን አልከፍልም። አዎ በባልና ሚስት መሃል ገብቼ በኋላ ደግሞ የማይሆን ነገር እንዳይፈጠር ዝም ብዬ አዎ ታዝቤ ማልፍ ይመስለኛል። በጣም ይከብዳል በሁለቱ መሃል መግባት። ነገር ግን ያው እሱ እንዲከፍል ነው ማድረገው ነው። አሪም እንደዛ እንደሱ ነው የሚሆነው። ብቻ ያው እከፍላታለሁ፣ ለሷ እከፍላታለሁ። እንደዛ ማድረገው ከራሴም ቢሆን ተባበራለሁ ዝርዝር ብር ካለኝ። አዎ ማለት ያለኝን ነገር እርዳታ አደርጋለሁ። ተጨማሪ ደግሞ እሱንም እንዲጓቡ ነግራለሁ። ሲጀመር እኔ ሚስቴ ስለሆነች ላበላም አልሆነም። ከሌለኝ ክፈይ ብዬ ቁንጥጥ ነው ማድረጋት ከስር። አታዋርጂ ማለት ቁንጥጥ ሳረጋት ይገባታል። የለኝም ማለት ያው ተቀሰ አረጋታል። ምን በጣም ያስጨንቃል። ያው አራዳ ሆነ ረዳቱን ጠቅሰውም ልታልፍ ትችላል። ያው ግን ያው ይፈጠራል ብዬ አልገምትም። እንደዚህ ባላ ምስታክ ዘለይ ይፈጠራል ብዬ አልገምትም። በዛ ቦታ ብኖር የሱንም የሷን በካፍ ችግር ይላል። አ ትከፍልለታለች ችግር አልከብል። አራሴ ጉዳይ አራሴ ጉዳይ እኛ ነው የሚሰራው እንጂ አልከብል። ሙሉ ስምሽም አለ በል። ይቅርታ ለለምዶብኝ ነው ይቅርታ። ተቀበለው ከሱ እየሩት ገባ። እሺ እሺ ይሳብ ነው ታች እሱን ተቀበለው። ኧረ እባክሽ አንቺ ክፈል እንጂ። ኧረ እባክሽ ምንድን ነው? ኧረ እባክሽ ክፈላ። ኧረ እባክሽ ለስሙ ባለኝ። ኧረ እባክሽ እንዴ ሰለቦን ድርጅት እንትኔን አታጥፋ። ኧረ ስሙ እንዴ እስቲ አንዴ እንደ ወንዱንና ከኪስ ግባ ክፈል። የምን ውረድ ነው? ተቀበለው፣ እሱን ተቀበለው። ውረድ፣ የቤትህን አመል እዛው ውረድ። አንቺም ውረድ። ምን ማለት ነው? ሰውየው ክፈል፣ እስቲ ክፈል። እስቲ አንዳንድ ጊዜ እንደ ወንድ ሁን፣ ክፈል። አረ ምን አለ ባታስቅብኝ። አረ አለም ያዜና ምን ማ እኔ ማን ያዝኩም ክፈል። ገንዘብ አለኝ ብለሽ አሁን በኔ
ምንድነው ገንዘብ አለኝ በሆነም ከሰርቼ ነው ማመጣ አይደለም እንዴ? አለ መስራቴ ነው ቆሻር አለ እንደዚህም ጭጫጉችብኝ ግድ ስራ መስራት ነው እንዴ? እሺ እሺ ሰራለሁ ግን የዛሬ ብቻ ነው። ልብህን ሞልተህ ከፈይ ትላለህ እንዴ? አረ የዛሬ ከፈል አሁን ከፈል ነግሬሃለሁ ከፈል። አሞናችን ወን ብለው ሊጨጋጨቁልኩ እንዲገቡት እንደዚህ አይነት ሰው እኮ ነው ያስጠላኝ። ተቀበለው ይድና ነው ያለስኩ ምንም ተቀበለው ውረጅ ውረጅ እሱን ተቀበለው አልኩ አይደለም እንዴ? ውረጅ ይላል ይሄ ደግሞ እባክሽ አንቺ አረተይ እሱ ኪሱ መግባት የፈራ እንደሆነ ኪስ ግባ። እሺ ገባለሁ የዛሬ አው አውጣ የለኝም እኔ እዚህ አምባሳደር የለኝም የለኝም እኔ በሰው እንትን ብለህ ስትሄድ ትንሽ አይከብድህም? አይደለማ መስራት የለበትም። ቤት ውስጥ ነው እንጂ መነጋገር አለ። ሲጀመር ደግሞ ሲገባ አይደለም እንደዚህ መነጋገር አይደለም። እኔ አሁን እሱ ይዞ መጥቷል ብዬ ነው ያሰብኩት። ዝም በል በቃ እሺ፣ ዝም በል አንቺ። ዝም በል ተከፈረላችሁ አይደል? በቃ ዝም ብላችሁ አይደለማ። ሰው እስኪ ከፍልለት ለምን ይጠብቃል? ለምን አይከፍልም ነው? ምን አፋለኝ ከፈለም አንድ ቀን መቼም ጥሎ አይጥለኝ ጊዜ ሰው ይሰለቻል ብለህ አስብ። ልክ ነው እናቴ፣ ልክ ነው። አይ እንደው ሰው ጥፋት አለበት ነው ነገሩ እኮ ነው እንጂ በቃ ተው። አሁን ጸጥ ነው ማለት ነው እንጂ ነገር በመሪ መቼም አንድ ቀን አይቀርም አይቀርም። አንተም ወጣ ብለህ ስራ በቃ። እሺ እሺ ነው ዘብ ጉልበት ከሰጣይ ንጅ ግር ካሰጣ ስራ ተብላል አይደል? አዎ ስራ። እሺ እናቴ በቃ እኔም እኮ እሱን ነው የምለው። እግዚአብሔር ይርዳ ደግሞ። አሜን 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 እናቴ አሜን አሜን አሜን። እንደ ሰው እኮ እኔም ሰርቼ እገባለሁ። እንደው ይዞኝ ነው የያዘ ይዞኝ ነው እንጂ እኔም አገባለሁ። ግድ ምንም አይዝም። ስንፍና ነው የያዘ ስንፍና ነው የያዘክ። እሺ ስንፍና ነው። እሺ አንቺንም አልችልሽም። ዝም ብለሽ ነው በሰው እጅ እኮ መብላት ያሰንፋል ያሰንፋል። ሰርተ ብላ። እሺ እሺ እናቴ አይበዛም። ዜር ስትልኝ እናቴ አክባሪ ስትልኝ በቃ እንዴ ምን አግኝቼ ነው እንደዚህ ያስገባኝ? ተያዥ የሚሆንልኝ አጥቼ ነው እንጂ እኮ ገባ ነበር። እሱ ታሽቶናል። እሱ እንዲህ ያለችኝ እኮ እኔ እሆናለሁ። በጣም አድርጌ እሱ ለመስራት ፍላጎት ብቻ ይኖረው። እናንተ ቢለፍ ሰሆነች ነው አሁን እኮ ሲሄድ ታ እኔ ነኝ የማውቀው። በቃ ተያዥ ብትሆኝ እሆናለሁ። ችግር የለም። ሌባ ነው ወራጅ አለ እዚህ እሆናለሁ። እኔ ደስ ይለኛል እንዲህ ሰርቼ በበላ ሁሌ ክፈይልኝ ከሚለኝ ጠበቃ ሆኖ ቢያወጣ አይሻልም? እኔ ባገኝም አልጠላም። አንተም ዝም በል ልካርል ዝም ልበል። አንተ ደግሞ የሁሉንም ሂሳብ መልስልኝ። ከቅልቦች የቴሌቪዥን ፕሮግራም ነው። እቺን ቅንስ አባካች ለዚህ ቅንስ ይታለች። ደስ መልስ የዘወትር ሀገራችን አበሻ ቢራ ነው። ይህን ወርቃማ ሰዓት እንሸልምሻለን ስትወርጂ ማለት ነው። አይዞሽ አባ ደነገጥ። ኢየሩሳሌም ግርማ፣ እሺ ውስጥ የነበረው ሁኔታ ምን ይመስል ነበር? እስቲ ምን ተሰማሽ? አይ ውስጥ የነበረው ነገር በጣም ደስ ይላል። ትምህርት ነው እና እኔ አልጠበኩትም እንደዚህ አይነት ነገር እና በጣም ወንድ ልጅ ደግሞ እንደዚህ ሆኖ ሳይ በጣም ይከብዳል። እና በጣም ውስጥ ያለው ነገር ወንድሞች ስላሉኝ የሆነ ነገር ብቻ ተሰማኝ እና በቃ እንዴ ለምን አልከፍልለትም የሚል ነገር ልከፍልለት ተነሳሁ። የሁለቱንም ሂሳብ ከከፈልሽ በኋላ ድጋሚ ደግሞ የእሱንም ስራ ለማስቀጠል እየሞከርሽ ነበር? ለማስቀጠል በትክክል በትክክል በቃ ውስጥ የሆነ ነገር የሚሰማ የለም። የኢትዮጵያ ሕዝብ ያው ተባብረን ያው መደመር ነው ያለብን። ያንም በመውሰድ የተነሳ በቃ ውስጥም አንደኛ ቤተሰብ ኃላፊ ነኝ፣ ልጆች ያሉኝ ነገ ልጆች የት ይወድቃሉ የሚሉት ነገር በጭንቅላቴ አሰብኩት። ስለዚህ ይሄ ልጅ መከፈል አለበት ደግሞ ስራ መያዝ አለበት አልኩኝ። በቃ
ያንንም በማለት ነው እንግዲህ እና ያላሰብኩት ነገር ነው ያው ከእናንተ ጋር ያገናኘኝ ማለት የእግዚአብሔር ጉዳይ ማለት ነው። ግን ምንም አልተረጠርሽም ይሄ ነገር ድራማ ይሆን እንዴ አላልሽ? አው ውስጤ ምንም በቃ የሱ እንትኑ ነው የተሰማኝ። እሺ በሰቱ በቃ አልከፍልልም የምትለው ነገር በቃ ጭንቅላቱ ስለገባ እንዴት ብዬ ያንን ጠርጥረው እና በቃ ይሄ ሰውዬ መክፈል አለብኝ አልከፍልም ብላለች። ደግሞ የቤታችንን አመል አልኩት እቤታችን ነው መጨረስ ያለንበት ታክሲ ውስጥ አይደለም ማድረግ ያለብን። ሲጀመር ታክሲ ውስጥ አንቺ ይዘሽ መግባት የለብሽም ነበር ካልከፈልሽልኝ ብዬ እሷንም እንትን ብያታል እና ብቻ ደስ የሚል ነው። እንዴት ነው ነገ ያልፍልሃል የሚሉት ነገር ጭንቅላት ውስጥ መግባት አለበት። እሺ ከተማርክ ያልፍልሃል። ስራ ካልናክ አንተ ብዙ ነገር ኳለ ኢትዮጵያ ውስጥ የምትሰራው ከትንሽ ተነስቶ ነው የሰው ትልቅ ቦታ የሚደርሰው እና አምናሉ ትልቅ ቦታ ይደርሳል ብዬ የሰሉት ካለገመ ስራ ማለት ነው። ስለዚህ ይህንን ሽልማት እናበረክትልሻለን ስለ ቅንነት። በጣም አመሰግናለሁ እግዚአብሔር ይስጥልኝ። በጣም ነው እናንተንም እንደዚህ በማድረጋችሁ እግዚአብሔር ይስጣችሁ ትልቅ ቦታ ደረሱልኝ። እግዚአብሔር አክብርልን እናመሰግናለን። እሺ የተወደዳችሁ ተመልካቾቻችን እንግዲህ ተዋንያኑ ቀደም ሲል ይዘውት የሄዱትን ታሪክ ጥሩ አድርገው ሰርተውታል። የህብረተሰቡንም ምላሽ አብረን ተከታትለናል። ስለዚህ እስቲ ይምጡና ወደዚህ ወደ ስቱዲዮ የነበራቸውን ጊዜ ይገልጹልናል። እስቲ ገቡ። አሃ እንደምን ቆያችሁ? እንዴት ቆያችሁ? አረረ ያዙ ዘይ የቡና ቁርስን ያዙ ያዙ። ማን ይቀደም? አረ ሴት ወንድ ይቅደም? እሺ የተለየ የሚገርም ነው። አይ ጥሩ ነገር አይተናል። በእውነት ታክሲ ውስጥ ያለው ነገር ደስ የሚል ነገር ነበርና የተለያየ አመለካከት ያለው ሰው አለ። የመጀመሪያ ክፈይ ስል ምናምን እንዴ ምን ተረጋጋ እንጂ ምናምን እያለ የሚያረጋጋም ሰው ነበረ። አውቆ ነው የሚልም ነበር። ረዳቱ ቢኖር ጥሩ ነበርና አውቆ ነው ባክ እነዚህ ልማዳቸው ነው ምናምን የሚልም ነበረ እና ያ ነገር አለ። እኔ ከሁሉ የገረመኝ አንዱ ሰውዬ የት ነው የምትሄዱት ከዚህ በኋላ ሲለን ወደ ሰሜን ሆቴል ምናምን ስለው እኔን ጠይቆኝ ብር ይሰጣት ግን ለስፋ ነው እና ትንሽ ይሄን አይቻለሁ። በጣም ቅን ሰዎች አሉ። ሌላው ደግሞ ያሳቀኝ ከቀልቦች መሆናችንን ካሳወቅን በኋላ ከጎን የተቀመጠች አንድ ሴት ልጅ ነበረች እና ምንም አላለችኝም። እኔ እንደዚህ ዞሬ ስጨቃጨቅ ምንም አላለችም እና አንቺ ከጎንሽ እንኳን ቁጭ ብዬ እንደዚህ ስቸገር እንኳን እየሰማሽ ዝም አልሽኝ ስል ላወጣልሽ እኮ ልከፍል እኮ የወጣውኝ ነበረ ግን ሰውየው ቀደመኝ። ደግሞ እኔ በጣም ገርሞኝ እኔ አንቺን ብሆን ኖሮ በቃ ሻወርደኝ ብዬ ወርጄ ሄዳለሁ እንጂ እንደዚህ እየተባልኩኝ አልሄድም ነበር አለችኝ ማለት ነው። እንደዚህ እንዴ ወርጄስ የወሬት ሄዳለሁ አልኳት። ወርጄስ የት ሄዳለሁ የት እገባለሁ ለ እኔ እንጃ እኔ በእግሬም ቢሆን ሄዳለሁ እንጂ እኔ እንዲህ እየተባልኩ አልሄድም ነበር አለችኝ ማለት ነው። እዛ መሀል ማፈሩን ነው ያልፈለገችው። እኔ ብሆን አዎ እኔ ብሆን ከመርዳቷ በፊት እኔ ብሆን ኖሮ ብላ ነው በቃ ራሷን አስቀምጣ የምታስበው የነበረውና አስቀኝ። አረ ለምን ትሄጃለሽ ወርደሽ አይሽ አይደለ እንደዚህ ቅን የሆነ ሰው ደግሞ ያጋጥምሻል አልኳት ነው። የሁለተኛው ታሪክ ተገልብጦም ደግሞ ሰራችሁት። ሴቷ ደግሞ አሁን የገንዘብ አቅም ያላት እሷ እሱ ደግሞ የእሷን እርዳታ የሚፈልግ አይነት ሆኖ ነው የሰራነው። ሲጀመር ምንድነው እሱ ልክ እንደ ከፋይ ሰው ፊት ለፊት ነበር የተቀመጠው ማለት ነው ረዳቱ ፊት ለፊትና ሲል የነበረውን እስቲ አረ በወንድ ልጅ አምላክ አረ እባክሽ አረ የዛሬን እንኳን ቀበርኝ አታወርጅኝ እያልኩ ነው ስሄድ የነበረውና በቃ ፊቴ ደግሞ እንደዚህ አዙሬ ወደሷ ወደ ኋላ ዞር አድርጌ ስለነበረ ፊቴ አሳዛኝ ፊት ነው ያለው ምናምን ነገር። ሴትዮዋ ከኋላ የነበረች ሴትዮ እንግዲህ ቀደም ለሷ በመጀመሪያ ወንድ ነው ያዘነላት ደግሞ ነው ሴታና ሴት ናች ያዘነች ወይ ወንድ ልጅ እንደዚህ ሲሆን ምናምን ብላ የሚገርም ነገር ነበር የተናገረችው። ችግር የለው ምን ይከፍላለሁ ምናምን አለችና በቃ ዝም በሉ ምናምን አለች። ቆይታ እኔ ስራ ስለሌለኝ ነው እኔ እንደዚህ ያንቺን እጅ ስለምጠብቅ ነው ምናምን ስላት አይ እንደዛ ከሆነማ ቆይሽ ነው ሴትዮዋ ዘበኝነት ትገባለህ አለችኝ። እኔ እውነት በጣም ደስ ነው ያለኝ ማሰቡ። ኧረ እኔ ምን ቸገረኝ እኔ እገባለሁ ምናምን ስላት ግን ተያዥ ምናምን ስላት እሷ ተያዥ ትሆን ላለች ራሷን መልሳ እሷን ጠቆመቻት ማለት ነው። እና በቃ ያላ የሴትዮዋ አመለካከት ደስ የሚል ነገር ነበር ስትል የነበረችው ያላት በቃ እኛን ለመርዳት ያላት ነገር በጣም ደስ የሚል ነገር ነበር። ያንን ነው በጣም የወደድኩትኝ።
አንተ እንዴ ሰዓት ነህ እንዴ? ነብር ሰዓቴ ነብሬ ነህ እንዴ? በጣም የሚያምር ነበር የነበረን ቆይታ እዛ ታክሲ ውስጥ የነበረው ማለት በጣም እይታው ራሱ ደስ ይላል። ካሜራ ላይ ስታየው የሰው እንትን ካሜራ ያገኘበትን በዛው ካሜራማኖች በጣም የሚገርም ነበር። አንዳንድ ቦታ ላይ እንደውም የሚጠራጠር ሰው አለ አይደል? ያው ኮንቨርሴሽኑ ከፍ ሲል ይሄ ነገር ቀረጻ ይሁን ይሉና ካሜራ ፈልገው ያጣሉና በጣም ኢንጆይ ያርኩት ነበር። በሚገርም ሁኔታ ነው የተደበቀው ካሜራው ናቲ ካርቶን ቀለም ቀብቶ አመሳስሏት ምናምን ነው የሰቀላትና ምንም አትታይም ነበር። በቃ በጣም አዝናይ ነበር። የተገኙትም ሰዎች እጅግ በጣም ደስ የሚሉ ናቲ ስንት ናቲ ያለ እዚህ ፕሮግራም ላይ ያው ሰዓት ላይ ተመልካቾቻችን ናትናኤል ተሾማ አለ እዚህ ጋር ያው እዛ ጋር ካሜራው ጋር ደግሞ ናትናኤል ሰለሞን አለ አለ ወንና ድራማ ተሳትፎ ላይ ደግሞ አለ አረ ትንሹ ናቲ ትንሹ ናቲም አለ በናቲዎች ቁጥጥር ስር የዋለ ሾው ነው የሆነ ናቲያዊ የሆነ ቅልቦች ነው ያስተላልፈን ያለ ነው። በጣም ደስ የሚል ነገር ነው። በጣም ለስሙ ባልኝ ለስሙ ባልኝ ያስቃል። ዛሬ እንግዲህ አስተዳደርኩ ብለሽ ቤት እንደዚህ አታርጊ ይችን ብቻ ማሪን ከታክሲ ልወረድ ይያል ነበር። አዎ ይሄም እንግዲህ ህብረተሰቡ ጋር ያለው አመለካከትም ያሳያል። ባል ሲባልና ሚስት ሲባል ያለው ሮል ልዩነቱን ማለት ነው። ባል መከበር አለበት የሚልም እኮ ሳብ ያለው ውስጡ ሚስት ግን መናቅ ትችላለች ግሬ ለማይነትም እይታ አለው እኮ ያ ነው። በቃ ያስደነግጣል ስታስተውለው በጣም ያስደነግጣል። ግን ዞሮ ዞሮ የሰውር የበኛ የሸዋችን ቅርጽ ቀን ሆኖ ለመገኘት አልተቸገረም። እንደተለመደው አልፎ አልፎ ነው እንደያን ነገር ምን ነው። ስለዚህ ቀን ሆኖ ለመገኘት ሰው አልተቸገረም። ሁለቱም ሁነት ላይ እንዳየ ነው ቀን ሰው አግኝተናል። በጣም ሀሳቡ ላይ ግን ትንሽ ጥያቄ ያስነሳል። ተወያዩበት ነው እንግዲህ እኛ ዋናው እዚህ ጋር ምን ሰራውን ነገር ላይ ቅን ሰዎችን ልናገኝ እንችላለን። ቅን ሰዎችንም ላናገኝ እንችላለን። በውስጡ ግን በሚነሱት ሀሳቦች ላይ ሰዎች ብዙ እየተወያዩ እንደሆነ ከሚሰጡን ሀሳብ እንረዳለን። እንዲያ በዛችሁት የምትሉትም ካለ ንገሩን እናስተካክላለን። ልክ ያልሆኑ ነገሮች ደግሞ ሲከሰቱ ህብረተሰቡም ሪአክት ያደርጋል፣ የራሱን ምላሽ ይሰጣል። ስለዚህ አሁንም የሚያናድዷችሁ እኔ እንዲህ መሆን አልነበረበትም የምትሏቸው ሀሳቦች ካሉ ያው አድራሻችን ሁልጊዜም እናንተን አስተያየቶች ለመቀበል በተጠንቀቅ ነው። ስለዚህ በፌስቡክ አድራሻችን በዩቲዩብ አካውንታችንም ላይ በመግባት ከስር ከቪዲዮዎቹ ስር ኮሜንት ማድረግ ይቻላል። ከዛ ውጪ ደግሞ በስልክ መስመሮቻችንም አስተያየቶቻችሁን ልታደርሱን ትችላላችሁ እንላለን። እንዲህ እየተወያየን ደግሞ ዋው ይሄ ፕሮግራም ደስ ይላል ቆንጆ ይመስላል የምትሉ ካላችሁና ድንገት ዛሬ ያገኛችሁ ካላችሁ እስቲ ወደ ኋላ መለስ በሉና ሌሎችንም ፕሮግራሞቻችንን ቃኘት አድርጉ። የት እናገኛቸዋለን ካላችሁ www.bogastube.net ላይ በመግባት ያለፏችሁን ፕሮግራሞችን መከታተል ትችላላችሁ። ዩቲዩብ ገጻችንም ላይ በመግባት በተለይ ሰብስክራይብ ካደረክ ሁልጊዜ ፕሮግራሙ በተጫነ ቁጥር መግለጫ ይሰጣል። ተጭኗል ይሄው ይላል ኖቲፊኬሽን ስለሚሰጣችሁ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። ፌስቡክ ገጻችንንም ላይክ አድርጉ፣ ከኛ ጋር ቤተሰብ ሁኑ። ብዙ የምንጫወታቸው ነገሮች አሉ። ደግሞ እንደ ልጅ ደግሞ ልትልኩን የምትፈልጉ ነገር ካለ ላኩን ስንል እዘዙን ማለታችን ነው። እስቲ በዚህ ጉዳይ ላይ ስሩ፣ ይሄ ነገር በጣም ያሳስበኛል የምትሉትም ካለ ልትነግሩን ትችላላችሁ። በነገራችሁን መልክ አስተካክለን ቃኝተን ውብ አድርገን መልሰን ወደ እናንተው እናቀርባለን ማለት ነው። ብዙ ነገሮች ይኖራሉ አይደል? መታየት የሚገባቸው ህብረተሰቡ እጅግ በጣም ብዙ እጅግ በጣም ብዙ። አሁንም ይሄንን ሲቹዌሽን መስራት ከጀመርን ጀምሮ ብዙ አይነት ችግሮች እዚህ ላይ ስሩልን እያሉ ያመጣን ነው እየሰራን ያለ ነው። ከዚህ የበለጠ ብዙ ነገር ይኖራል። ይሄ ሾው በጣም የሚቀጥል ከህዝቡ ጋር አብሮ የሚሄድ ሾው ነው። ከጊዜውም ጋር አብሮ የሚሄድ እናመሰግናለን እያልን ለማንኛውም እንሰነባበት። እስካሁን አብረውን የዘለቁ ተመልካቾቻችንን አመስግነን እንሰነባለን። አሁን እንግዲህ ዘወትር እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው ላስቀየምናቸው ይቅርታን ሳንጠይቃቸው ደጋግ ነገር ላደረጉልን በጎ ወዳጆቻችን ምስጋናን ሳንልክላቸው ይቺ ቀን አትለፍ። በፍጹም በናትናኤል ብለናል። ለማንኛውም ቅልቦች ፕሮግራማችንን ነው ስትከታተሉ የነበረው። እንግዲህ
የተለያዩ ማህበራዊ ጉዳዮችን ይዘን ህብረተሰቡ መሃል ጣልቃን ገባና ድብቅ ድራማዎችን እንሰራለን። በድብቅ ምንሰራቸው ድራማዎች ደግሞ የካሜራ ባለሙያዎቻችን ተደብቀው ይቀርጻሉ። ይሄንን ነው ወደናንተ መልሰን እናደርሰው። ነገም እንቀጥላለን ከነጎዲያም ሁሉም ሳምንቱ ሙሉ እንግዲህ የት ቦታ ምን አይነት ጉዳዮችን ይዘን እንደምንገኝ አይታወቅም። ነገ የርሶ ተራ ሊሆን ይችላል። ስለዚህ በቅንነት ይጠብቁን። ተሰናባብተናል። ሰላማችሁን ያብዛላችሁ።